ዕለተ ቅዳሜ መስከረም 11 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል? ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዴ ሆነ፣ አብራችሁ ቆዩ። አርዕስተ ዜናዎቹን አስቀድም። በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የተገለጸው የብዙሃን ትራንስፖርት አገልግሎት ላልተወሰነ ጊዜ መራዘሙ ተገለጸ። በኢትዮጵያ ተላላፊ የሆኑ በሽታዎች በማህበረሰቡ ዘንድ ቸል በመባላቸው የተጠቂዎች ቁጥር እየጨመረ መሆኑ ተጠቁመ። የደቡብ ኢትዮጵያ ክልል ፕሬዚዳንት አቶ ጥላሁን ከበደ ለወላይታ፣ ጋሞ እና ጎፋ ዞኖች በዘመን መለወጫ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላለፉ። ከውጭ የሱዳን ብሔራዊ የተባበሩት መንግስታት ድርጅት የዓለም ሀገራት መሪዎች የወደፊት ራዕያቸውን በጥንቃቄ እንዲነድፉ ሲሉ ጥሪ አቀረበ። ወደ ዝርዝሮቹ አለፍን። በቅድሚያ በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የተገለጸው የብዙሃን ትራንስፖርት አገልግሎት ላልተወሰነ ጊዜ መራዘሙ ተገለጸ። በአዲስ አበባ ከትምህርት ቤቶች መከፈት ጋር ተያይዞ የትራፊክ መጨናነቅ እንዳይፈጠር በሚል ምክንያት የብዙሃን ትራንስፖርት አገልግሎት ከነገ እሁድ መስከረም 12 ቀን 2017 ዓ.ም ጀምሮ በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የከተማዋ ትራንስፖርት ቢሮ አስታውቆ ነበር። ይሁን እንጂ ቢሮ በድጋሚ ባሰራጨው መረጃ እስክንወያይ ድረስ የትራንስፖርት አገልግሎት ባለበት ይቀጥላል ሲል አስታውቋል። መስመሮቹም ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቡስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳ እና ከጀሞ ሜክሲኮ መሆናቸውን ቢሮ ማስታወቁን ናሁ ቴሌቪዥን በትናንትናው ዕለት መዘገቡ ይታወሳል። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቡስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞ እና ከሜክሲኮ ጀሞ የብዙሃን ትራንስፖርት አገልግሎት ብቻ መስጠት እንደሚጀመር ተገልጾም ነበር። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የአገልግሎቱ መጀመር የመንገድ መዘጋጋትን ለመቀነስና ብዙ የሰው ቁጥር ያለው ተጓዥ በአንድ ጊዜ ማመላለስ ያስችላል ብሎም ነበር። ይህንን ውሳኔ ለመገናኛ ብዙሃን ካሰራጨ በኋላ በድጋሚ ይፋ ባደረገው መረጃው ውሳኔውን በመሻር ትራንስፖርት አገልግሎቱ ባለበት ይቀጥላል ብሏል። ቢሮው በቀጣይ ከሚመለከታቸው ባለድርሻ አካላት ጋር እስክንወያይ ድረስ የትራንስፖርት አገልግሎቱ ባለበት ይቀጥላል ሲልም ነው ያስታወቀው። ይሁን እንጂ የታሰበው የብዙሃን ትራንስፖርት አገልግሎት መቼ ተግባራዊ እንደሚደረግ በግልጽ የተቀመጠ ቀን የለም። በኢትዮጵያ ተላላፊ የሆኑ በሽታዎች በማህበረሰቡ ዘንድ ቸል በመባላቸው የተጠቂዎች ቁጥር እየጨመረ መሆኑ ተጠቆመ። በሀገሪቱ ለተላላፊ በሽታዎች እየተሰጠ ያለው ትኩረት እየቀነሰ በመሆኑ በተላላፊ በሽታዎች የሚጠቁ ሰዎች ቁጥር እየጨመረ በመሆኑ ማህበረሰቡ መጠንቀቅ እንዳለበት ከናሁ ቴሌቪዥን ጋር ቆይታ ያደረጉ የጤና ባለሙያ አሳስበዋል። ከተላላፊ በሽታዎች መካከል ወባ፣ ሳምባ ነቀርሳ፣ ቲቪ እና ኤችአይቪ የመሳሰሉ በሽታዎች ገዳይ በመሆናቸው በበሽታው የተጠቁ ሰዎች በወቅቱ ወደ ጤና ተቋማት በመሄድ ሕክምና ማግኘት እንዳለባቸውም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው። ተላላፊ በሽታዎችን ቀድሞ ካለመከላከል ጋር ተያይዘው የሚስተዋሉ ችግሮች በርካቶችን ለከፍተኛ የጤና እክል እያስከተለ ይገኛል። ተላላፊ በሽታዎች ጉዳት ከማስከተላቸው በፊት ቀድሞ መከላከልና የሚያስከትለውን ጉዳት መቀነስ እንደሚቻል መረጃዎች ያመለክታሉ። አሁን ባለንበት ወቅት በኢትዮጵያ ተላላፊ የሆኑ በሽታዎች በማህበረሰቡ ዘንድ ቸል በመባሉ የተጠቂዎች ቁጥር እየጨመረ መሆኑን የጤና ባለሙያዎች ይናገራሉ። ከናሁ ቴሌቪዥን ጋር ቆይታ ያደረጉት የፍቅረ ሰላም አጠቃላይ ሆስፒታል ሐኪም የሆኑት ዶክተር ሳራ ዮሐንስ እንደ አፍሪካ ባሉ ገና በማደግ ላይ በሚገኙ ሀገራት የተላላፊ በሽታዎች ስርጭት ከፍተኛ መሆኑን የገለጹ ሲሆን በኢትዮጵያም የተላላፊ በሽታዎች ስርጭት ከፍ ያለ መሆኑን ተናግረዋል። ተላላፊ ከሚባሉ ህመሞች መካከል ኤችአይቪ፣ ኤድስ፣ ሳምባ ነቀርሳና ወባ ተጠቃሽ መሆናቸውን የጠቆሙት ዶክተር ሳራ የተላላፊ በሽታዎች ስርጭት በኢትዮጵያ ከ50% በላይ መሆኑን ተናግረዋል። ያው ኮሚኒኬብል ዲዚዞች ይባላሉ። ሀገራችን ደግሞ በማደግ ላይ ባሉ ሀገራት ውስጥ የምትመደብ ነች። ያው ዴቨሎፒንግ ካንትሪ ነች። ሶ በእኛ ሀገር ውስጥ ተላላፊ የሆኑ ህመሞች በጣም እንትናቸው ብዙ ነው። ያው ፕሪቫለንሳቸው ብዙ ነው። ለምሳሌ በጣም የታወቁት ተላላፊ የሆኑ ህመሞችን ብናይ የኤች አይ ቪ ኤድስ በቀዳሚነት ይጠቀሳል። ከዛ ቀጥሎ ደግሞ የሳምባ ነቀርሳ እና ያው በዓለም ላይ በጣም የታወቀው ህልፈተ ህይወት በብዙ ሰዎች ላይ ህልፈተ ህይወት ያመጣው የወባ በሽታ ወይም ማላሪያ የምንለው ነው ማለት ነው። ስለዚህ እነዚህ ሶስቱ ተላላፊ የሆኑ ህመሞች ናቸው። በሀገራችን ውስጥ እንግዲህ ከ50% በላይ
50% በላይ ነው የሚገኙት ፕሪቫለንሳቸው ማለት ነው። በህልፈተ ህይወት ደረጃም ብናየው ኦልሞስት ወደ 40% የሚሆኑ ህልፈተ ህይወት በሀገራችን ውስጥ ያሉ ህልፈተ ህይወት በእነዚህ በተላላፊ በሆኑ ህመሞች ነው የሚመጣው። እንግዲህ እንደ ኢትዮጵያ እስከ 40% የሚሆነው ህልፈተ ህይወት የሚመጣው በተላላፊ በሽታዎች እንደሆነ የሚገልጹት ዶክተር ሳራ ዮሐንስ በሀገሪቱ ለተላላፊ በሽታዎች እየተሰጠ ያለው ትኩረት እየቀነሰ በመምጣቱ በተላላፊ በሽታዎች የሚጠቁ ሰዎች ቁጥር እየጨመረ በመሆኑ ማህበረሰቡ መጠንቀቅ እንዳለበት ከናሁ ቴሌቪዥን ጋር በነበራቸው ቆይታ አሳስበዋል። አሁን ላይ በዚህ አጋጣሚ ማለት የምፈልገው እነዚህ ተላላፊ የሆኑ ህመሞች በማህበረሰቡ ዘንድ ቸል እየተባሉ ነው። HIV ጸጥ ብሎ በመጨመር ላይ ይገኛል ወይም ሳይለንትሊ ኢንክሪዝ እያደረገ ነው። እንደገና ሳምባ ነቀርሳ ስቲል በሳምባ ነቀርሳ የታመሙ ሰዎች አሉ፣ ህክምና ላይ ያሉ ሰዎች አሉ። እና ድሮ ነበር ያው በፊት ጥሩ ነበር ግንዛቤ ማስጨበጡም ሁሉም ነገር በሚዲያም ላይ ጥሩ ነበር። ነገር ግን አሁን ላይ ሞር ወደ ያው ተላላፊ ያልሆኑትም ሲበዙ አትኩሮትም ያው ወደዛ ሄደ። ህብረተሰቡም ቸሌ ማለት ነገር ይታያል። የኤችአይቪ ስርጭትም እየጨመረ ይገኛል። ስለዚህ ማህበረሰቡ መጠንቀቅ አለበት ማለት ነው። ከተላላፊ በሽታዎች መካከል ወባ፣ ሳምባ ነቀርሳ፣ ቲቢ እና ኤችአይቪ የመሳሰሉ በሽታዎች ገዳይ በመሆናቸው በበሽታው የተጠቁ ሰዎች በወቅቱ ወደ ጤና ተቋማት በመሄድ ህክምና ማግኘት እንዳለባቸውና በበሽታው ያልተጠቁትም የቅድመ መከላከል ላይ ትኩረት በመስጠት ከበሽታው መጠንቀቅ እንደሚገባ ተመላክቷል። ሌላው ደግሞ ያው የሳምባ ነቀርሳ ወይም ደግሞ ቲዩበርክሎስ የምንለው ያው ሳምባን የሚያጠቃ መጀመሪያ ላይ ሳምባን ነው የሚያጠቃው። ነገር ግን ወደ ተለያዩ የሰውነት የአካል ክፍሎች ይሰራጫል። የጭንቅላት ሳምባ ነቀርሳ አለ፣ የአጥንት አለ፣ የመሳሰሉት እሱን እንግዲህ ለረጅም ጊዜ ሳል ከሁለት ሳምንት በላይ የቆየ ሳል፣ የሰውነት ኪሎ መቀነስ፣ ብርድ ብርድ ማለት፣ መንቀጥቀጥ የመሳሰሉት ነገሮች የሳምባ ነቀርሳ ምልክቶች ሊሆኑ ስለሚችሉ በአስቸኳይ በመሄድ መታከም ህክምናውን መጀመር ያስፈልጋል። ያው ሳል ደግሞ ያለበት ሰው ህጻናቶች፣ አረጋውያን፣ የበሽታ መከላከል አቅም የቀነሰባቸው ሰዎች ላይ በቀላሉ ጠንከር ያለ ህመም ነው የሚሆነው፣ ወደ ህመም ይቀየራል። ያው ከ80% በላይ የሆኑ ሰዎች ያው እኛንም ጨምሮ ቲቪ አለ ባክቴሪያው። 80% ግን ወደ ህመም የሚቀየርባቸው ከ10-15% የሚሆኑት ወደ ህመም ይቀየርባቸዋል። ስለዚህ ያሉት እንደዚህ የምግብ እጥረት ወይም ማልኑትሪሽን መታከም ያስፈልጋል። ከበስተጀርባ ያሉት ቲቪ እና ኤችአይቪ ደግሞ ያው እጅ ለእጅ ነው የሚያያዙት። ቲቪ የኤችአይቪን ስርጭት ይጨምራል፣ ሞር የኤችአይቪ መጠቃት እድል ይጨምራል። ኤችአይቪም እንደዛው እርስ በርስ ተጋገዛሉ። ስለዚህ ማህበረሰቡ ይህን አይቶ መታከም አለበት ምልክቶች ሲኖሩ ማለት ነው። ያው በግብረ ስጋ ግንኙነት ወቅት የሚተላለፉ ተላላፊ በሽታዎችን በተመለከተ በተለይም የወጣቱ የማህበረሰብ ክፍል ያልተፈለገ እርግዝናን መከላከል ላይ እንጂ ተላላፊ በሽታዎችን ቸል በማለታቸው በበሽታው የሚጠቁ ሰዎች ቁጥር እየጨመረ መሆኑን የጠቆሙት ዶክተር ሳራ ማህበረሰቡ ከተላላፊ በሽታዎች ራሳቸውን እንዲጠብቁ አጽንኦት ሰጥተዋል። መሰረቱን በሐረሪ ክልል ያደረገ ትውልድን ከአደንዛዥ እጽ ሱስ ለመታደግ ያለመ ፕሮጀክት ይፋ ተደረገ። በኢትዮጵያ በተለያየ ማህበረሰብ ክፍሎች በተለይም በወጣቱ ማህበረሰብ የሱስ ተጋላጭነት አሃዛዊ ምጣኔ እጅግ እየጨመረ መምጣቱ ይገለጻል። በሀገሪቱ የጫትና የሲጋራ ሱስ ተጋላጭ የሆኑት በስፋት በአፍላ ዕድሜ ላይ የሚገኙ የአንደኛና የሁለተኛ ደረጃ ተማሪዎች መሆናቸውን በተለያዩ ጊዜያት የተጠኑ ጥናቶችም ያስረዳሉ። ትውልድን በተለይም የወጣቱን ማህበረሰብ የአደንዛዥ እጽ ሱስ ተጋላጭነትን ለመከላከልና ለመቆጣጠር የሁሉም ማህበረሰብ ኃላፊነት ሊሆን እንደሚገባ ላግዛት የተሰኘ የበጎ አድራጎት ድርጅት አስታውቋል። ስለሆነም ትውልድን ከአደንዛዥ እጽ ሱስ ለመታደግ ያለመ ፕሮጀክት ይፋ ማድረጉን ድርጅቱ አስታውቋል። ፕሮጀክቱ መሰረቱን በሐረሪ ክልል የሚያደርግ ሲሆን በሁሉም የአገሪቱ ክፍሎች ተደራሽ ለማድረግ ወደ ትግበራ መግባቱንም ድርጅቱ አስታውቋል። ሀገር ያላትን ተፈጥሯዊ ሀብት በአግባቡና ትውልድን ሊጠቅምና ሊታደግ በሚችል መልኩ መጠቀም እንደሚገባም ተገልጿል። ኢትዮጵያ በጫት ንግድ ከፍተኛ የውጭ ምንዛሪ የምታገኝ ቢሆንም በሀገሪቱ በተለያዩ አካባቢዎች ለጫት ሱስ ተጋላጭ የሆኑና ጥገኛ የሆኑ ወጣቶችና የተለያዩ የማህበረሰብ ክፍሎች መኖራቸው ተመላክቷል። በርካታ ቁጥር ያላቸው ወጣቶችም በሱስ ተጋላጭነት፣ የአእምሮ ጤና መታወክ ተጋላጭነታቸው እየሰፋ መሆኑ ተጠቁሟል። ይሁን እንጂ የሱስ ማገገሚያ ማዕከላት በሚያስፈልገው ልክ አለመኖራቸውም ተመላክቷል። ይህ ይፋ የተደረገው
ፕሮጀክቱ በተለያዩ የሀገሪቱ ክፍሎች የትውልድን የአደንዛዥ እጽ ሱስ ተጋላጭነትን መቀነስ እንዲሁም ማስቀረትን ዓላማው ያደረገ ነው። በተጨማሪም በሱስ የተጠቁ የህብረተሰብ ክፍሎችንም የስነ ልቦናዊ ድጋፍና እንክብካቤ በመስጠት ከሱስ ለማላቀቅ ራዕይን የሰነቀ መሆኑን ላግዛት በጎ አድራጎት ድርጅት አስታውቋል። እንዲሁም ህብረተሰቡን ስለ አደንዛዥ እጽ ሱስ አስከፊነት ግንዛቤ መፍጠር፣ በሱስ የተጠቁ ዜጎችን የሚታከሙበት ክሊኒክና ከሱስ ማገገሚያ ማዕከላትን ማቋቋም፣ ወጣቶችን ለአደንዛዥ እጽ ሱስ እንዳይጋለጡ የተለያዩ የክህሎት ማዳበሪያ ስልጠናዎችን መስጠትና የስራ እድሎችን ማመቻቸት ግቡ አድርጎ መነሳቱንም የላግዛት በጎ አድራጎት ድርጅት መስራችና ዋና ስራ አስኪያጅ ወይዘሮ ጽዮን አለማየሁ ፕሮጀክቱን አስመልክቶ በሰጡት ጋዜጣዊ መግለጫ አስታውቀዋል። የደቡብ ኢትዮጵያ ክልል ፕሬዝዳንት አቶ ጥላሁን ከበደ ለወላይታ ጋሞና ጎፋ ዞን ህዝቦች የዘመን መለወጫ በዓል የእንኳን አደረሳችሁ መልእክት አስተላለፉ። የክልሉ ርዕሰ መስተዳደር ጽህፈት ቤት በማህበራዊ ትስስር ገጹ ባሰራጨው መረጃ የማስቀላ በጋሞ ዞን በድምቀት የሚከበር የዘመን መለወጫ በዓል ሲሆን በርካታ ባህላዊ እሴቶች በውስጡ የያዘ ነው። የጋሞ የማስቀላ፣ የግድቾ ባላ ካዴቤ እና የዘይሴ ቡዶኬሶ የዘመን መለወጫ በዓላት በጋሞ ዞን ከሚከበሩ ቱባ ባህላዊ ክብረ በዓላት መካከል ዋነኞቹ እንደሆኑ ተገልጿል። የማስቀላ ለጋሞዎች የአንድነት፣ የመቻቻል፣ የእርቅና የሰላም ማብሰሪያ የሆነ ጥላቻ ተወግዶ ፍቅር የሚነክስበት በደስታ የሚከበር ትልቅ በዓል እንደሆነ ይታወቃል። በጎፋ ዞን የሚገኙ ነባር ብሔረሰቦች የጎፋና የኦይዳ ብሔረሰብ የዘመን መለወጫ የሆነውን የጎፋ ጋዜ ማስቀላና የኦይዳ ዮዋ ማስቀላ በክልሉ በድምቀት የሚከበር በዓል እንደሆነ ተጠቅሷል። በዓሉን ያለፈውን ዓመት ሀዘን የምንቋጭበት፣ አዲሱን ዓመት በደስታ የምንቀበልበት በመሆኑ በገዜ ጎፋ ወረዳ በደረሰ የመሬት ናዳ መላው የሀገራችንና የዓለም ሕዝቦችን ካስደነገጠውና በርካታ ዜጎችን ካጣንበት መሪር ሀዘን የምንወጣበት በዓል በመሆን ለመላው የጎፋ ሕብረተሰብ እንኳን ለአዲሱ ዓመት በሰላም አደረሳችሁ ብለዋል ርዕሰ መስተዳድሩ። በተመሳሳይ ዜና የጊፋታ የ2017 ዓ.ም የባህልና የቋንቋ ሲምፖዚየም መርሃ ግብር በወላይታ ዞን ተካሂዷል። የጊፋታ የወላይታ ሕዝብ አሮጌውን ዘመን ሸኝቶ አዲሱን የሚቀበልበትና ተራርቀው የቆዩ ዘመድ አዝማድ ተገናኝተው በፍቅር የሚያከብሩበት በዓል ነው። ጊፋታ መደጋገፍና መተሳሰብ ጎልቶ የሚታይበት፣ ቁርሾ በይቅርታ ታክሞ እርቅ ወርዶ አዲሱ ዓመት በደስታና በመደጋገፍ በተለያዩ ሁኔታዎች ይከበራል። ዛሬም በዓሉ በባህልና ቋንቋ ሲምፖዚየም መርሃ ግብር በወላይታ እየተካሄደ መሆኑን ከዞኑ የተገኘው መረጃ ያመላክታል። በተመሳሳይ ዜና የሀዲያ ብሔረሰብ ዘመን መለወጫ የአሁዴ በዓል በሀዲያ ነፈራ ተከብሮ ውሏል። በዓሉን በማስመልከት በሀዲያ ነፈራ የተለያዩ የኪነ ጥበብ ስራዎች መቅረባቸውንም ከዞኑ ኮሚኒኬሽን ያገኘነው መረጃ ያስረዳል። በኦሮሚያ ክልል ሸገር ከተማ መንያቢቹና ሱሉልታ ክፍለ ከተሞች ለኮሊደር ልማት በርካታ የመኖሪያና ንግድ ቤቶች ያለምንም ካሳና ተለዋጭ ቦታ እንዲፈርሱ መወሰኑ ተሰማም። በኦሮሚያ ክልል ሸገር ከተማ መናቢቹና ሱሉልታ ክፍለ ከተሞች ለኮሊደር ልማት በርካታ የመኖሪያና ንግድ ቤቶች ያለምንም ካሳና ተለዋጭ ቦታ እንዲፈርሱ የተላለፈውን ውሳኔ ተከትሎ ባለይዞታዎች ከፍተኛ ስጋት ላይ መውደቃቸው ተሰምቷል። ከይዞታቸው እንዲነሱ የተነገራቸው ነዋሪዎች በቱፋሙና ወርሰርቢና አባገዳ ወረዳዎች የሚገኙ መሆናቸውን የተለያዩ የሀገር ውስጥ መገናኛ ብዙሃን ዘግበውታል። የክፍለ ከተሞቹ ሰራተኞችና ጸጥታ ኃይሎች ያለ ቅድመ ማስጠንቀቂያ ምልክት ሲያደርጉ እንደሰነበቱና ባለፉት ቀናት በከፊል ማፍረስ መጀመራቸውም ተሰምቷል። ከሚፈርሱት ይዞታዎች መካከል ነዳጅ ማደያዎች፣ ባንኮች፣ ግንባታ ላይ ያሉ ህንፃዎችና ሆቴሎች ይገኙበታል ተብሏል። የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎች ተሸጋገርን። የሱዳን ብሔራዊ ጦር በተቀናቃኙ የፈጥኖ ደራሽ ኃይል የተያዙበትን አንዳንድ ግዛቶች መልሶ እየተቆጣጠረ መሆኑን አስታወቀ። ከአሜሪካ ፕሬዝዳንታዊ ምርጫ በፊት በጋዛ የተኩስ አቁም ስምምነት እንደማይደረግ ዋሽንግተን አስታወቀች። አሜሪካ ፕሬዝዳንታዊ ምርጫዋን አድርጋ እስከምታጠናቅቅ ድረስ በእስራኤልና በሐማስ መካከል ምንም አይነት የተኩስ አቁም ስምምነት እንደማይደረግ አንድ የዋሽንግተን ባለስልጣን አስታውቀዋል። ባለስልጣኑ ለዎል ስትሪት ጆርናል ጋዜጣ እንደተናገሩት ከሆነ ፕሬዝዳንት ጆ ባይደን ከስልጣናቸው እስካለቀቁ ድረስ በሁለቱ ተፋላሚ ኃይሎች መካከል የተኩስ አቁም ስምምነት እንደማይተገበር ተናግረዋል። ከዚህ ቀደም አሜሪካ ከግብጽና ከኳታር ጋር በመሆን እስራኤልና የፍልስጤሙን ታጣቂ ቡድን ሐማስን በጋዛ አፋጣኝ የተኩስ
አቁም ስምምነት እንዲደረግ ጥረት ሲያደርጉ መቆየታቸውን መግለጻቸው የሚታወስ ነው። ነገር ግን እስራኤልም ሆነች ታጣቂ ቡድኑ በጋዛ የተኩስ አቁም ስምምነት ተግባራዊ ለማድረግ የሚያስቀምጡት ቅድመ ሁኔታ ተቃራኒ ሆኖ በመቀጠሉ የተነሳ ጦርነቱ እልባት ሳይገኝለት እስካሁን ድረስ ተባብሶ ቀጥሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዚህ ቀደም እንደሰጧቸው መግለጫዎች ከሆነ የሐማስን የሽብር ቡድን ሙሉ በሙሉ እስካልደመሰሱ ድረስ ቴል አቪቭ ወታደራዊ ጥቃቷን እንደማታቆም አጽንኦት ሰጥተዋል። በሌላ በኩል የጋዛው አስተዳዳሪ እንደሆነ የሚነገርለት ሐማስ እስራኤል በኃይል የተቆጣጠራቸውን የፍልስጤም ግዛቶች ለቃ እስካልወጣች ድረስ ምንም አይነት የተኩስ አቁም ስምምነት እንደማይደረግ አስታውቋል። ዘገባው የአርቲ ኒውስ ነው። ለትንታኔ ወደ መረጥነው የዓለም አቀፍ ጉዳያችን ላሳልፋችሁ። የተባበሩት መንግስታት ድርጅት የዓለም ሀገራት መሪዎች የወደፊት ራዕያቸውን በጥንቃቄ እንዲነድፉ ሲል ጥሪ አቀረበ። በዓለም አቀፍ ደረጃ እየተፈጠሩ ያሉ የአየር ንብረት ለውጥ፣ የእርስ በርስ ግጭትና ሙስናና ብልሹ አሰራርን ለማስቀረት የዓለም ሀገራት መሪዎች የወደፊት ራዕያቸውን በጥንቃቄ እንዲነድፉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ጥሪ አቅርበዋል። ጉተሬዝ አክለውም በቀጣይ በዓለም አቀፍ ደረጃ ለሚፈጠሩ ሰው ሰራሽና ተፈጥሯዊ አደጋዎችን ለመቋቋም አዲስ የዓለም ስርዓት መዘርጋት እንደሚያስፈልግ አሳስበዋል። ለትንታኔ ዘገባው ደረጀ መንግስቱ። ዓለማችን በሰው ሰራሽና ተፈጥሯዊ ክስተቶች መፈተን ከጀመረች ምዕተ ዓመታትን ያስቆጠረች ትገኛለች። ለዚህ ደግሞ ዋነኛ ምክንያት የሆነው የአየር ንብረት መዛባት፣ የመፈንቅለ መንግስት መበራከትና የአምባገነን መሪዎች መበራከት ዋነኛ ተጠቃሽ ናቸው። እነዚህና መሰል ህዝብን ያላማከሉ ስርዓቶች በዓለም አቀፍ ደረጃ የሚገኙ ንጹሃን ዜጎች ህይወታቸው እንዲቀጠፍና አካላታቸው እንዲጎደል ምክንያት ሆነዋል። ታዲያ እነዚህን ቀውሶች ለማስቀረት ያስችላል በሚል የተባበሩት መንግስታት ድርጅት የዓለም አቀፍ ሀገራት መሪዎች የወደፊት ራዕያቸውን እንዲነድፉ ሲሉ ጥሪ አቅርበዋል። በዓለም አቀፍ ደረጃ እየተፈጠሩ ያሉ የአየር ንብረት ለውጥ፣ የእርስ በርስ ግጭትና ሙስናና ብልሹ አሰራር ለማስቀረት የዓለም ሀገራት መሪዎች የወደፊት ራዕያቸውን በጥንቃቄ እንዲነድፉ ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ ጥሪ አቅርበዋል። ጉተሬስ አክለውም በቀጣይ በዓለም አቀፍ ደረጃ ለሚፈጠሩ ሰው ሰራሽና ተፈጥሯዊ ክስተቶችን ለመቋቋም አዲስ የዓለም ስርዓት መዘርጋት እንደሚያስፈልግ ተናግረዋል። ዋና ጸሐፊው ይህንን መግለጫ የሰጡት በሚቀጥሉ ሳምንት የዓለም መሪዎች የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ ይካሄዳል ተብሎ ስለሚጠበቅ ነው። በዚህም የተነሳ በዓለም አቀፍ ደረጃ እየተፈጠሩ ያሉ ቀውሶች ተባብሰው እንዳይቀጥሉ መሪዎች በጉባኤው ላይ ሀሳባቸው እንዲያካፍሉ ሲሉ አንቶኒ ጉተሬስ ተማጽነዋል። ዋና ጸሐፊው ከዚህ ቀደም የተፈጠሩ ቀውሶች በቀጣይ ተባብሰው እንዳይቀጥሉ ለመከላከል የሚያስችል አዲስ የዓለም አስተዳደር ስርዓት መዘርጋት ያስፈልጋል ሲሉ ተደምጠዋል። ጉተሬስ እንደተናገሩት ከሆነ የመንግስታቱ ድርጅት የአርቲፊሻል ኢንቴሊጀንስ ለማዘመን በዓለም አቀፍ ደረጃ የእርስ በርስ ግጭቶች እንዲቆሙና የፋይናንስ ልማትን ለማፋጠን ሰፊ ስራ እየሰራ ቢሆንም ነገር ግን ተቺዎች በዝተዋል ሲሉ ወቅሰዋል። ጉተሬስ እንደተናገሩት ከሆነ በቀጣይ በሚካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በቀጣይ እነዚህን እንቅፋቶች ለማስቀረት የዓለም መሪዎች ሰፊ ድጋፍ ያደርጋሉ ብለን እንጠብቃለን ብለዋል። ለአመታት ከዓለም አቀፍ መሪዎች ጋር ሰው ሰራሽና ተፈጥሯዊ ክስተቶችን ለማስቀረት ሰፊ የሆነ ውይይት ሲያደርጉ መቆየታቸውን የገለጹት ጉተሬስ በአሁኑ ወቅት ሲታይ አንጻራዊ መሻሽሎችን መመልከት ችለናል ሲሉ አስታውቀዋል። በቀጣይ ደግሞ ባለብዙ ወገንና አሳታፊ የሆነ ጥረት ማድረግ ከቻልን አሁን እየተፈጠሩ ያሉ ቀውሶችን በመቅረፍ የተረጋጋች ዓለምን መፍጠር እንችላለን ሲሉ አንቶኒ ጉተሬስ ምኞታቸውን ገልጸዋል። ዓለም አቀፍ ፈተናዎች ከመፍታት አኳያ በፍጥነት እየተራመድን ነው ያሉት ዋና ጸሐፊው፣ ነገር ግን ይህንን አጠናክረን የማንቀጥል ከሆነ ከቁጥጥር ውጭ የሆኑ የጂኦፖለቲካዊ ክፍፍልና የእርስ በርስ ትርምሶች ሊፈጠሩ ይችላል ሲሉ አስጠንቀዋል። ዓለም አቀፍ ተቋማትና ማዕቀፎች ዛሬ እነዚህን ውስብስብና አልፎም ተርፎም ነባራዊ ፈተናዎችን ለመቋቋም ሙሉ በሙሉ በቂ አይደሉም ሲሉ ስጋታቸውን ገልጸዋል። ነገር ግን እነዚህን ቀውሶች ለመቀነስ የአርቲፊሻል ኢንቴሊጀንስን በማዘመንና እንደ አፍሪካ ያሉ በማደግ ላይና ያላደጉ ሀገራትን በቴክኖሎጂና በፋይናንስ አቅም መደገፍ እንደሚያስፈልግም አሳስበዋል። በጸጥታው ምክር ቤት ማሻሻያ ላይ አንዳንድ የእንቅስቃሴ ምልክቶች እንዳሉ የጠቆሙት አንቶኒ ጉተሬስ ከ15 ጠንካራ የምክር ቤቱ አባላት ውስጥ ፈረንሳይ፣ እንግሊዝና አሜሪካ ተጠቃሽ ናቸው። እስካሁን ድረስ ምንም አይነት በጸጥታው ምክር ቤት ቋሚ መቀመጫ የሌላት አፍሪካን ተግባራዊ ይሁን አይሁን ምንም የሚታወቅ ነገር ባይኖርም አህጉሪቱ በቀጣይ በምክር ቤቱ 2 ቋሚ መቀመጫ እንድታገኝ አሜሪካ ድጋፍ እንደምታደርግ ባለፈው ሳምንት አስታውቃለች። በመጨረሻም በዩክሬን ጦርነት በሩሲያ ወገን ሲዋጉ የነበሩ 70,000 ወታደሮች መሞታቸው ተሰማ።
በጦርነቱ ህይወታቸውን የሚያጡ ወታደሮች ፎቶና የህይወት ታሪካቸው በየቀኑ በሩሲያ መገናኛ ብዙሃንና በማህበራዊ ትስስር ገጾች ይፋ እንደሚደረግም ታውቋል። ቢቢሲ እነዚህን መረጃዎች በማሰባሰብና የሟች ቤተሰቦችን በማነጋገር እንዲሁም መንግስት የሚያወጣቸውን መረጃዎች በማካተት ባዘጋጀው የመረጃ ትንተና 7112 ወታደሮች መሞታቸውን ዘግቧል። ይህ ቁጥር ቢቢሲ ማረጋገጥ የቻላቸውን የወታደሮች ሞት ብቻ ያካተተበት ሲሆን የአጠቃላይ የሟቾች ቁጥር ከዚህም በላይ ሊጨምር እንደሚችል ጠቅሷል። ጦርነቱን ተከትሎ በሩሲያና ዩክሬን መካከል የሚወጡ የሟቾች ቁጥር መረጃዎች ብዛት ትክክለኛ ያልሆኑና የተጋነነ እንደሆነም ተነግሯል። የተለያዩ የምዕራባውያን የጥናትና የደህንነት ተቋማት የሚያወጣቸው መረጃዎች ደግሞ ሁለቱም ሀገራት አይቀበሏቸውም። ቢቢሲ አደረግኩት ባለው መረጃ ማሰባሰብ በ2022 በጦርነቱ ጅማሮ የሩሲያን ጦር በበጎ ፈቃድ የተቀላቀሉ ዜጎች ከአጠቃላይ የሞት መጠኑ ከፍተኛ ድርሻ እንደሚይዙ አመላክቷል። በዚህም ከሞቱ ወታደሮች መካከል 13,000 ወይም 20% በጎ ፈቃደኞች ሲሆኑ የእስር ጊዜያቸው እንደሚሻርላቸው ቃል ተገብቶላቸው ጦሩን የተቀላቀሉ ታሳሪዎች ደግሞ 19% እንደሚሆኑ ተነግሯል። በርከት የሚሉት ጦሩን የሚቀላቀሉ በጎ ፈቃደኞች እድሜያቸው ከ42 እስከ 50 ሲሆን ከሞቱት መካከል 250 የሚሆኑት እድሜያቸው ከ60 ዓመት በላይ መሆኑን የቢቢሲ መረጃ ያስረዳል። ከኡዝቤክስታን፣ ማዕከላዊ ኤስያና ታጂኪስታን ለሩሲያ እየተዋጉ ህይወታቸው ካለፉ የውጭ ሀገራት ዜጎች መካከል ይጠቀሳሉ። ባለፈው ዓመት ሩሲያ ከኩባ፣ ኢራቅ፣ ሶሪያ፣ የመንና ሰርቢያ ወታደሮችን ለመመልመል ጥረት እያደረገች እንደምትገኝ ዘገባዎች መውጣታቸው ይታወሳል። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ቅዳሜ ምሽት ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።